ሚስጥሩ ምን ነበር ይላል። ለምሳሌ ሪዞ ቤተሰቦች በሚመችና በአማረ መልኩ አዘጋጅቶ ያቀርባላችሁ አሚታም ስሞን ደረጀ ሚስጥሩ ምን ነበር? ነመስቴ ብያለው የፍቅር ሚኒስትር ሚስጥሩ ምን ነበር ብለን ዛሬ መነሻችንን እናደርግበት አንድ ታሪክ ወደ አድማጮች እናቀርባለን። ሚስጥር የሚለው ቃል መሴ የሰዎችም ስም ነው። ለሴት ሲሆን ሚስጥረ፣ ለወንድ ሲሆን ሚስጥር ተብለው የሚጠሩ ሰዎችን እናቃለን። ሚስጥረ እንትን ነው ግን እኮ ከገጠመኝ ጋር ከገጠመኝ ነው። በሚስጥር መታ የሄደች ናት ለእናት ለአባት ወይም ለሁለቱ ተጋቢ ጥንዶች እና ሚስጥረ ይሏታል። ሚስጥረ ይሏታል። ሚስጥራቸውን በልባቸው እንዳንጠለጠሉ። በጣም መሲ። በተለይ የልጅነት ፍቅር ከሆነ የማይነገር ግን አባቱ ማን ነው? ይኸው በቃ በስሙ ተገልጿል ይባላል። ሚስጥር ነው እሱ ይላል። ሚስጥር ነው። እሷ በአባቷ ስም አስጠራውና ሚስጥረ ግን በልቧ ውስጥ አለ። በልቧ ውስጥ አለና ሚስጥረን ስታያት እሱን ታያዋለች ማለት ነው። እናትና እንደአይነት ስሞችን እንደአይነት ስሞች መሴ ብዙ የሚናገሩት ነገር አለና እንደአይነት ግለሰቦችንም ደግሞ ስናገኛቸው ግን ለምን ሚስጥረ ተባልክ ተብሎ ይጠየቃል። እንደ ሌላው ስም ሰላም፣ ዮናስ እንደሚባሉት አይነት ስሞች ቀላል ስም አይደለምና የሆነ ነገር ከጀርባው አለው። ስለዚህ ሰው ማወቅ ስለሚፈልግ በተለይ ሰው ደግሞ ሁላችንም የተደበቀና አይሆንም የተከለከለ የተባለውን ነገር ለምንድን ነው ግን የተከለከለው ብለን መጠየቃችን ፍላጎት አለን። ይሄ ከፍጥረታችን ጀምሮ የመጠየቅ ባህሪ ያለን ዓለምንም ጥሩ እንደዚህ ቆንጆ ያደረጋት መሴ መጠየቅ መፈለጋችን ይመስለኛል። ከአምና የተሻለ የሆነች የምትሄደው ዓለምና ልጆች ደግሞ በብዛት ይጠይቃሉ። ሰማዬ ልጆች ደግሞ በጣም በብዛት ይጠይቃሉ። እኔ ልጄ ምን ብሎ ጠየቀኝ መሰለህ? ናይሮቢ የኢትዮጵያ አየር መንገድ ዋና ስራ አስኪያጅ ሆኖ ተሾሞ ከሄደ ወደ አንድ አመት ሞላው። ስምኦን ነው ያንተ ሞክሼ። ልጅ ሆኖ ግን የጠየቀኝ ሁልጊዜ ይገርመኛል። ሰፈሬ በቅሎ ቤት ነው። በቅሎ ቤት ለምን ተባለ አለኝ። ሰማይን የረገጠችበትና ማን ሁኝ ተብላ በቅሎ የተረገመችበት ቦታ ነው። ቅርብ ነበር አለኝ። በቅሎ የምትረግጠው ሆነ? አዎ ቅርብ ነው እለዋለሁ። ስታዲያ ሰማይ ይለሰልስ ነበር? ምን እንግዲህ የልጆች ጥያቄ ማባራ ማቋርጥ ነውና ይጠይቃሉ። ግን ደግሞ ምራቅህን ስትውጥ ስታጣምጥም ስትበስል እውነት ነው አሁን እንዳልከው ሚስጥረ ለምን ተባለ መሰለ ለምን ተባለ ገብቷል። ምንድን ነው ስምኦንን ስምኦን ሊያስብሎ ይቻላል? ምክንያት አለው። ወላጆች ስም ሲያወጡ ስምን መልአክ ያወጣዋል ነው። ስምን ጎረቤቶች፣ ጓደኞች እንዲሁም ደግሞ ቤተሰቦች በሚስጥር ውስጣቸው በቀበሩት ታሪክ ፊርማዬ እኮ ገጣሚ ፊርማዬ ብዙ ጊዜ ትናገር ነበረ። እናትና አባቴ ወላጆቿ ማለት ነው ተፋቱ። አትወልድም ተብሎ ረጅም ጊዜ እናቷ እንደማትወልድ አውቀው አባት ልጅ ፈለጉና በልጅ አለማግኘት ምክንያት ጭቅጭቅ፣ ሰጣ ገባ፣ ንዝንዝ፣ ንትርኩ በዛና ሊለያዩ ከጫፍ ደረሱ። እናም የጋብቻ የሰማንያ ፊርማቸው ተቀደደ። ግን ይገርማል ፊርማው ተቀደደ እንጂ እናት ጸንሰው ነበረ። እና እንደገና ያው ልጅ አልነበረ ፍላጎታቸው፣ ሌላ ልዩነት አልነበራቸውም። እና ወደ ጋብቻቸው ህይወት ማስቀጠል ጀመሩ። አሁን ፊርማው ተቀዷል። ማ ፊርማ ሆናቸው? ልጅቷ። ስለዚህ ምን አሏት? ፊርማዬ ብለው ገጣሚዋን ስም ሰጧት። ሁልጊዜ ይሄንን ታሪክ ታወሳለች። እና ሁሌ በሰው ልጅ ልብ ውስጥ ስም ሲሰጥ ዝም ብሎ ግብድያ እንድትሆን እንትን ብቻ አይሰጡም። እውነት ነው መሴ፣ ትርጉም አለው፣ የሚናገረው ነገር አለ። አሁን በጣም እንዲያውም ገላጭ ነው የፊርማዬን የነገርከንና እዛ ላይ እንግዲህ ሚስጥረም የሚባሉ ሰዎች የሆነ ሚስጥር አለ እንጂ ይህን ስም ስለወደድኩት ብለው ሚስጥር ብለው ወዲያው አይሰይምም ቤተሰብና አይቀልማ ደግሞ ሚስጥር ወደድኩት ለማለትም የሚመች አይነት ስም አይደለምና ከጀርባው የሆኑ ነገሮች አሉ። የሰው ልጅ ደግሞ እንደዚህ በቃ የተደበቀ የማይነገር ነገር ሲኖር መጠየቅ ይፈልጋል። አንዳንድ ደግሞ ሰዎች አሉ መሴ ባህሪያቸው በቃ ሚስጥር የሆነ ነገር መስማት የሚፈልጉ ምንድን ያለው ከዛስ እስቲ አውጣጣው ምናምን ይላሉና ለእነሱ እኮ አይጠቅማቸውም፣ ግን አውጣጣው ብለው የሆነ በቃ ማወቅ የሚያረካቸው አይነት ሰዎች አሉና እንዲህ አይነት ባህሪዎችም አሉ። ከዚህ ከሚስጥር ጋር በተያያዘ በተለይ ሀብት ላይ ብዙ ሰዎች ማወቅ ይፈልጋሉ። እንዴት ነው ግን ያመጡት ሰውየው ምናምን ነገር ይህንን ገልባጭ ቅርብ ጊዜ ነው የገዙት ምናምን ይላል እና እሱ ላይ ምንም አይጨምርም።
ግን ማውቅ ይፈልጋል በቃ አዎ ከዛ ከገልባጭ እንትን መኪና አላቸው እንዴ እንደዚህ የሚገርም ነው እናን ያለ ያጣራል ግን ምንም አይጨምርለትም ባይጨምርለትም የማወጉት የሰው ልጅ እኮ ይሄ ነው ሲፈጠር አንዱ ንጥረ ነገራችን ቀመማችን አካባቢያችንን ለማወቅ እንሮጣለን እንጓጓለን በዚህ ባካባቢ ውስጥ የኛ ሆነ የገዙት አዲስ ሲኖ ትራክ ሰው ይያሉ እንዴት ገዙት ከትላንት በፊት እኮ ሾፌር ነበሩ አየ ሸራውን እንትን በግድደውታል ልክ ነው እዛ ይሰሩበት የነበሩበት መስሪያ ቤት ያከሰሩት እሳቸው አይደለ እንዴ ምናን ይባላል አንድ ኮንቴነር ይነሳል ይኸው ከዚህ በፊት አንድ ኮንቴነር መጣ ለእርዳታ የመጣ ነው ጊዜውን አልጠቅስም ትንሽ ወደ ኋላ ሄደ ነው እና ሲማ ይኸው ኮሎምብ የሚባላል እቺ እንትኗ ትጨፈለቃለች እሷ እቺ እርሳስ ነገር ትቀረጻለች በኮንቴነር በጁኒያ ተቀሽ ወንዳይውታ ብቻ ይሰራ እንደዚህ አይነት ነገር ግን ታዲያ ቆረጡትና ያን ይግርግሩ የበዛ ይደርግ ስራት እየተዳከመ ሌላው ኃይል እየገባ እየተላለፈ ባለበት ሰዓት ላይ ሰዎች ያገኙትን አጋጣሚ መጠቀም ይፈልጉ ነበርና ለርዳታ የመጣውን ኮንቴነር ከፈቱት ልብበል ይሄ ርዳታ ኮንቴነር ተከፍቶ ከውስጡ የመጣው ቃ በሙሉ ወጥቷል አሁን ከሶስት ወር ነው ከአራት ወር በኋላ ይከፈትና ለእርዳታ ለሚያስፈልገው ይታደል ሲባል ኮንቴነር ውስጥ ሁለት ግራ እግር ጫማ ብቻ ነው የተገኘ ግብቷል አጋጣሚን ተጠቅመህ ታወጣለህ ትወስዳለህ እና ማን ነው ተባለ ያመጣው ሾፌር እኔ አስረክቤያለሁ አለ ጥበቃዎች ለሶስት ወር ስንት ጊዜ ተቀያይሯል ወደ መቶ ጥበቃ ተቀያይሯል ተደራሽነቱ ተጠያቂነቱ በማይታወቅ ሁኔታ እንዲህ አይነት ነገሮች ይወጣሉና የእንትና አባትም አዲሱን ሲኖ የገዙት ሾፌር ሆኖ ጥያቄ ነው መላመት ነው ተወረውራለ ብቻ ወደሳቸው ግቢ ሲኖ ትራኩን መስተዋት ገጭቶ የሚመጣ ሐሳብ ትጥላል በጣም እና ይሄ እነዚህ ሐሳቦች ደግሞ በቃ የመነሻ ይሄ እኮ ነው ስፕሪንግ ሆነለት ይባላል ለባላፍቱ አው ስለ በነነው ቡና አልሰማም እንዴ ይባላል አሉ እና ያ በነነ የተባለው ቡና ብዙዎችን ሚሊየነር ያደረገ ነው ማለት ነው እና እቺን ሐሳብ ከተጣለች በቃ ተገኘ ማለት ነው ይብላላል ብዙ ነገር ከዚህ እንዲተደርጎ የኤክስፖርት ቡና በዚህ ወጥቶ በዛ ገብቶ ይባላል ወይም ደግሞ ያ ወቅት ላይ የባቡር ሐዲድ ጎልድ ስፕሬይ ተቀብቶ በሳሙና ቅርጽ ደቡብ አፍሪካ ሄዶ የመጣውን የሰሩት እኚህም ሰውዬ ነበሩበት እሳቸው ናቸው ሾፌር ሆኖ ባንኩ ጋር ያደረሱት ትባላል አሁን ሰው የኋላ ጣታቸው በለፉበት በደከሙበት ገብቷል አሜሪካን ሀገር ምን ተፈጠረ መሰለ ኢትዮጵያዊ ናቸው በእውነት ነው ምነግር እንዲያውም ምን ይሏቸዋል ለሽንት እንኳን ጊዜ ስለሌላቸው ከኋላ ኮፈኑስ ፖፖ ይዘው ሄዳሉ ይሏቸዋል ግን ያ በቃ ስራ ላይ ናቸው ከኤርፖርት ከተማ የሚያመላልሱ የታክሲ ሾፌር ናቸው እና ቤት ገዙ ቤት ሲገዙ ግን ምን ተሳሳቱ መሰለ በቀጥታ የተባለ ከነጮች ላይ ከነጮች ባልና ሚስት ላይ ነው የገዙት ሲገዙ በብሪፍ ኬዛቸው በቦርሳቸው ሙሉ ብር ይዘው ሄዱ ይሄ ደግሞ ከድራግ በተለይ ጥቁር ስትሆን ይሄ ድራግ አዘዋዋሪ ምናምን ነው የምትሆነው ምክንያቱም በባንክ ነው ገንዘብ የሚገባው አንተ $150,000 በዛን ጊዜ ነው መነግርህ እንዴት በቦርሳ ይዘት ሄዳለህ አሁን ከመሻሻጥና ሰነድ በጠበቃቸው ከመለዋወጥ ይልቅ ነጮቹ ሻጮች ለኛ ኢትዮጵያዊ ፖሊስ 911 ጠሮባቸው እጅ ከፍንጅ አሳዟቸው እና ምን አሉ መሰለ ሰውየው ምንም የድራግ የማዘዋወር ሂስትሪ ውስጥ የሉም ኢቭን በመኪና ችግር እንኳን ፖይንት የሌለባቸው ናቸው ይሄ መብራት ጥሰህ ምናምን ፖይንት እንደዛ ንጹህ ሰራተኛ ናቸው እና ምን አሏቸው ለፖሊሶቹ እኚህ ሰው ሆት ዳግ የበላው እቺ እንደ በርገር አይነት ነገር ቋሊማ ውስጥ አገብቶ የሚበላል ሆት ዳግ የበላው እድሜን ያሳለፍኩ ነኝ ቤት ለመግዛት ራሴን ለመለወጥኩ ሳጠራቅም የነበርኩ ነኝ አላቅም እኔ በባንክ መሄዱን ላይፍ ስትሬን ልታዩ ትችላላችሁ አሉ ታዩ ምንም ውስጥ የሌሉ ናቸው ተሰጣቸው ይሲ አንዳንዴ እንዲህ አይነትም ሰው ጥሮ ግሮ መለወጥ ይቻላል ግን ስም ይለጠፍላል በጣም ወቁን ካዘዋወረው አሁን የቡና ብጣሪ እንዳልከው ከወሰደው ለእርዳታ የመጣውን ኮንቴነር ከከፈተው ጋር በላብ የሰራውን ለጥፎብህ ስምህንም ሞራልህንም ክብርህንም ለማውረድ ሰው እንዲህ ሁሉም አይደለም ማንም ነገር ስንሰራ አንደመድምም ጀነራላይዝ አናደርግ ግማሹ ይሄን ይፈልጋል ግማሹ ደግሞ በላባቸው ስለመስራታቸው 4 ሰዓት ሙሉ ከጅቡቲ ወደብ
እስከ አዲስ አበባ ሲለፉ በላብስ ሲጠመቁ የነበሩ ታታሪ ነው የሚልም አለ። እውነት ነው መሲህ። የሚለጠፈው ስም ይቀድምና ግን ብዙዎችን ያኮላሻቸዋል፣ ዳግም እንዳይነሱ ያደርጋቸዋል። አሁን ቅድም ስለ ባሊስትሮ መሲህ ስታነሳ ምናልባት ሰውየው ኮሹፌር ነው ምንም ነገር የማያውቀውና እሱ እኮ ከሌለ ባሊስትሮው እዛ አይደርስም ነበር ይላሉ። ሰውየው ምን እንደጫነ ራሱ ሊያውቅ ይችላል። እና ከዛ ጋር ይያያዛል ስሙና እንደዚህ ስማቸው የሚጠፋ በብዙ ዋጋ የሚከፍሉ አሉ። ከዛ በራሳቸው መንገድ ግን ወደ ሀብት ማማ ላይ ሲወጡ ይሄን ስም ያነሱ የሚለጠፈው ላቸዋሉ። ግን ደግሞ በርግጥም ደግሞ እንደአይነትም ሰዎች ደግሞ አሉ። በዚህ መንገድ ሄደው ከፍተኛ ገንዘብና ሀብት የሚሰበስቡ ማለት ነው። ምንም ያልነበራቸው ምንም ባጠገብናቸው ምንም አልነበራቸውም። የኑሮ የህይወት ታሪካቸው፣ የኋላ የጉዞ ታሪካቸው በህይወት ስታይ ምንም እንዳልነበራቸው ካንተ ባልተሻለ ገቢ ውስጥ እንደነበሩ ልጆቻቸው ኤሌመንተሪ ሲማሩ እውቀቴ ወገኔ የሚባለው አነስተኛ ትምህርት ቤት ሳንፎርድ ሳይሆን እውቀቴ ወገኔ እንደተማሩ የምታውቀው ባንድ 12 ፎቅም ሲገነቡት ያለ ይሄም እንዳለ ነው። አይ ሚዛኑ ላይ ማውጣት ነው። እውነት ነው መሲ፣ የሚዛኑ ጉዳይ ነው ዋናው ነጥብና እዚህ ውስጥ እንግዲህ ከንብረት ጀርባም የራሱ የሆነ ሚስጥር አለ። ሌላው መሲ ፍቅር ነው ደግሞ ሌላኛው ሚስጥር። እከሊኮ የከሊናት የሚለው ነገር ብዙ ነገር ሰዎች መስማት የሚፈልጉት በተለይ እንዲህ አይነት ከትምህርት የት ይጀምራል? ሁለቱ እኮ በቃ በቦርሳ የመታችሁ የተጀመረ ፍቅር ነው ይባላል። ከዛ በኋላ የተጋቡበት መንገድ ሌላ ደግሞ ብዙ ሰዎች የሚያስደስታቸው ታሪክ እዚሁ ከፍቅር ጋር ዲየንትና ነበረች እኮ ነጥቆ ነው እሱ ምናምን ነገር እና እሷን አስካዳት እየተመላለሰ እንዲህ ያለ ምናምን ሲባል ሰው መስማት ይፈልጋል። በቃ እንዲህ አይነት የፍቅርም የሚስጥር ታሪኮች ወይም ሴቷም ደግሞ የእሱ ነው ወይም የእሷ ነው መባል በትምህርት ቤት ህይወት ደግሞ ደስታ ነው። ከባቢ አታጣም። ልክ ነው። እንትን ነው የቤት ስራይን እሷ ናት ሆምወርኩን ሰራልኝ ምትገለብጥልኝ ሰጥቻታለሁ ትላለ። እውነት አንድ ቀን በእነሱ ፊት ደብተሩን ስትመልስለት ካየች ከታየ ለሱ አሁን ይህ ክብር ነው። በመስተዋት በኩል ሚያየው እሱ ነው የሚቀመጠው ዊንዶውሲት እሱ ነው። እንደዚህ አለ። እሱ ደግሞ ወንድ ጓደኞቹ ጋር የሚያወራው ነገር አለ ወይ እሷ የምታወራው ነገር አለ። አልፋታለኝ ቀን ማታ በቃ በሬ ላይ ይቆማል እና እነ ብራዘር ሁሉ ደበራቸውን አንትላለች ለጓደኞቿ። እና ይሄም የሚዳረስ ወሬ ነው መሲ። እና አሁን ካገኙት ወንድሜ ይገድለዋል ምናምን ትላለች እሷ ለሴት ጓደኞቿ። እና ይሄ በሚስጥር ውስጥ የበለጠ ደግሞ እንዲስፋፋ የምታደርግበት መንገድ ነው። እሷም አይን ተጥሎብኛል ተወድጃለሁ የሚለው ነገር እሷ ለማሳየት ካሉት ግሩፖች ካሉት መንጋ ውስጥ የተሻለው ተፈላጊው ተመራጩ እኔ ለማለት ነው። ወንዱም እንደዛ ነው። በዙ ዙሪያ ብዙ ሰዎች መሳብ የሚችለው በተቃራኒ ጾታ የሚፈለግ እንደ ማግኔት ሚሳብ ሰው ነው ተብሎ እንዲታይ ዋቴቨር ሸሚዙ እኮ ነጥቧል። ግን ግድ የለውም እሱ አይደለም አተር አክተሩ። እውነት ነው መሴ። እንግዲህ ፍቅር እንደዚህ እንዲወራለት ሰዎችም ብዙ ሚስጥር መስማት ሊፈልጉለት ይችላል። ገንዘብን አንስተናል። ሰዎች ገና ከስማቸው ጀምሮ ደግሞ ሚስጥር የሚባለውን ነገር አንስተናል። ወደ ስልጣን ማማ በአንድ የሚወጡ ሰዎች እንዲያውቋለሁ እኮ ቀበሌ ውስጥ ነበር የሚሰራው በአንድ እንዴት ሚኒስቴር መስሪያ ቤት ውስጥ ገባ የሚባሉ ሰዎችም የየራሱ እንግዲህ ሂደት አለው ማለት ነው። ከባለስልጣኑ ስራ አይጠፋም ነበር ቤታቸው በጊዜው ይሄዳል እንዲያደርግ ነበር ተብሎ ምንጣፍ አንጥፏል ይሉታል። ግን ወይ በእውቀቱ የተሻለ አፈጻጸም ስላለው እውቀት አንዳንዴ መዳረሻውን ጫፍ ያወስድሃል። ምልህ ወንዝህ የሚያሻግር በዚህ ጊዜ ገንዘብ ብቻ አይደለም እውቀትም ነው። እውቀት ወደ ገንዘብ መለወጥ የምትችለው ነው። እኔ የስምንተኛ ክፍል የአማርኛ ክርክር እውቀትን ደግፌ ሀብትን ነቅፌ ገብተን በኋላ ጠውስ ስናገባ ይሽ መሴ። እንግዲህ በዚህ በእነዚህ ሁሉ ውስጥ ሚስጥሮች አሉ እና ከሚስጥሮች ሁሉ ሚስጥር ግን በወንጀለኛ ቡድኖች መካከል ያለው ሚስጥር ነው። የወንጀለኛ ቡድኖች ያላቸው ሚስጥር አንዱ ከሌላው ጋር አፈተለከ ማለት ፖሊስ ጆሮ ደረሰ ማለት ነው። በጥንቃቄ የሚሰሩ ሚስጥርን የሚፈልጉ ደግሞ ስራዎች መካከል አንዱ ደግሞ ፖሊሳዊ ስራ ነው። ሁሉም የፖሊስ አባል እየተመረመረ ስላለው ወንጀል ላያቅ ይችላል። እንዳያቅም የሚደረግበት አለ። የሆነ ኬዝ ቲም ብቻ እዛ ላይ ከኬዝ ቲሙም ደግሞ ሚለይ ሰው አለ። አንድ ሰው ወይ ሁለት ሰው እና ስራቸው ስለሆነ አንዱ መረጃ ሾልኮ ሊያወጣ ይችላል። በቅንነትም ሊሆን ይችላል፣ ተገቢ ባልሆነ መንገድም ሊያወጣው ይችላል። እና እነዚህ በድብቅ ናቸው። መሲ አለማችን ላይ በጣም ታዋቂ ከሆኑ የማፊያ ቡድኖች መካከል አንዱ የሲሲሊ ማፊያ ቡድን ነው እና ኮድ ኦፍ ሳይለንስ የሚባል አለ። ለማንም ምንም አትንገር የሚባለው ይቺን የሰበረ ሰው ነገሮችን በቃ ያስመልጣል ያስፈተልካል። እና ብዙ የጣሊያን የማፊያ ፊልሞች ላይ ስንመለከት ኮድ ኦፍ ሳይለንስ ይተገበራል። በሄዱበት ቦታ ሁሉ በጸጥታ በዝምታ ሁሉ ነገር ይሰራል። ካልታለፈም በዝምታ ሁሉንም ነገር ማለፍ ካልቻሉ ህጉንም ከጣሱ
የሚጠብቃቸው ሞትና ሞት ብቻ ነው። ቀይ ደም ነው የሚፈሰው። እውነት ነው መስኪን። አንዴ እንዲያውም ዝምታ በጣም ከመፈለጋቸው የተነሳ የኮቪድ የመጣ ጊዜ ጣሊያን ውስጥ እንትን ያደርግ ነበር፣ አምቡላንስ በጣም ይመላለስ ነበር እና ረበሻቸው በጣም። ከዛ አገቱት አምቡላንሱን፣ ሳይረኑን ነቅሎት አገልግሎትን ቀጥላሉት። የዚህ ድረስ ሄደው ነበር እና በወቅቱ በጣም በጣሊያን ውስጥ ትልቅ የዜና ምንጭ ሆኖ ነበር። ሰው የሞተ ጣሊያን ውስጥ የዚህን ያህል 1-2000 በሚሞታበት ሰዓት እነዚህ ደግሞ የማፊያ ቡድኑ በጣም ተጨነቅን ብለው ነበር። እና በእርግጥ መሲል የጣሊያን ኢኮኖሚ እስከ 8% ጂዲፒውን ይሸፍናል። ይሄ የወንጀለኛ ሹሩም እኮ እንትን ላይ ፍሎሪዳ ላይ ታገኘዋለህ፣ ስሩን የማፊያውን ሞስኮ ውስጥ ታገኘዋለህ። እና ረጅም ነው ስም ቅርንጫፉ የተዘረጋው ደቡብ ጣሊያን ሲሲሊ ናፖሊ አካባቢ ይሁን እንጂ ተራራማዎቹ በጫካማዎቹ የሲሲሊ መንደር ማፊያ ራሱን ፈልፍሎ ያሳድግ እንጂ እስከ ፍሎሪዳ እስከ ሚያሚ ድረስ የዘረጋ ነው። እውነት ነው መሲ። እንግዲህ ውቅያኖስ አቋርጦ ይገናኛል ማለት ነው። ምናልባት ፔሩ ውስጥ የተተከለችው አደንዛዥ ዕፅ በጊኒ አድርጋ ሞሮኮን ተሻግሮ ጣሊያን እስኪገባ ድረስ ያለውን ሂደት ሁሉ ይከታተላል ማለት ነው። ጊኒ ላይ ያለው የትራንስፖርት ሚኒስቴር ነው ያለ እንዲያደርገው ቆይ ጠብቅ ምናምን ይለዋል። ግን ጣሊያን ቁጭ ነው እና ፊልሞቻቸው ላይም እንደዚህ አይተናል። እንግዲህ ባለስልጣኑን ሲያሳግቱት እንዲያውም ብዙ አይከብዷቸውም። የታዳጊ ሀገራት ከሆኑ በገንዘብ አማለው ወዲያው እንትን ያደርጓቸዋል። እና በመርከበኛ በምን በምን አድርገው ብቻ የሚፈልጉትን ነገር እንዴት እንደሚያዘዋውሩ እናያለን። ይሄ እንግዲህ የሚስጥራቸውን ኃያልነት የሚያሳይ ነው። ብዙ ወንጀል በሚስጥር ነው የሚፈጸመው። ጉዳቱም ሰዎች ላይ የሚያደርሰው እንግዲህ ጉዳት በጣም ከባድ ነው። በዚህ ባነሳናቸው የወንጀል ደረጃ ባይሆንም ነገር ግን በሀገራችን ውስጥ ደግሞ ከሚፈጸሙ ከባባድ ስርቆቶች ጋር በተያያዘም ወይም ከሚፈጸሙ ከባባድ የወንጀል ግድያ ጋር በተያያዘም የራሱ ሚስጥር አለ። ቡድኑ እንደዚህ ላይደራጅ ይችላል። 3-4 ሰውም ጋር ግን ተጠብቆ የሚቆይ ሚስጥር አለ። እነዚህ ሚስጥር የሰዎችን ህይወት ሊያጠፉ ይችላል። ንብረት እንዲዘረፍ ሊያደርግ ይችላል። የተለያዩ ነገሮች እንዲፈጸም ያደርጋል። ከነዚህ መካከል ዛሬ መሲ አንዱን እናነሳለን። በምስራቅ ሸዋ ዞን ሎሜ ወረዳ እና በዛው በዞኑ ቦራ ወረዳ ዓለም ጤና ከተማ በሚገኝበት መስመር ላይ ይህ ዓለም ጤና የሚባለው ከሐዋሳም ወደ ከአዋሳ ወደ ቆዳ በሚወስደው ቆቃ በሚወስደው መንገድ ወይም ሞጆ በሚወስደው መንገድ የሚገኝ የዓለም ጤና ከተማ አለና በእነዚህ ወረዳዎች በሚያካፍለው አካባቢ ላይ 2013 መንገድ እየተዘጋ በተደጋጋሚ ተሽከርካሪ ተሰርቋል። ተሽከርካሪዎቹ መሰረቃቸው ብቻም ሳይሆን ደግሞ የሚሰረቁት የተሽከርካሪ አይነቶች መሲ አስገራሚ ናቸው። ይህንን ዝርፊያ ወይም ስርቆት የሚፈጽመው ቡድን የሚመጣው ራሱ በቤት ተሽከርካሪ መጥቶ አግቶ የሚወስደው እንደ ኤፍኤስአር ትልቅ ገልባጭ መኪኖችን፣ የጭነት መኪኖችን አግቶ ይወስዳል። ፖሊስ መጨረሻ ላይ ባደረገው በጣም ጥልቅ የሆነ ምርመራ አንዳንዶቹን ከድሬዳዋ አስመጥቷል። በቆሙበት መኪኖቹ ማለት ነው፣ ስራና እንቅስቃሴ ላይ እንደነበሩ። ከአዲስ አበባም የመጡ አሉ፣ በአካባቢውም የተያዙ አሉ። እና አንዱ ታሪክ ግን ለመነሻ ምክንያት ሆኗል እና እሱን ነው ለአድማጮቻችን ዛሬ የምናቀርበው። ህዳር 5 ቀን 2013 ዓመተ ምህረት ነው ግለሰቡ የግል ተበዳይ የሆነው በምስራቅ ሸዋ ዞን ሎሜ ወረዳ ሞጆ እና ከሐዋሳ ወደ ቆቃ በሚወስደው ቦራ ወረዳ ዓለም ጤና ከተማ ውስጥ የመጓጓዣው መስመር ላይ እንግዲህ ዋናው መንገድ ላይ ያጋጠመ ታሪክ እናነሳለን። በዚህ ዕለት በአንድ የውሃ ፋብሪካ ውስጥ በአሽከርካሪነት የሚሰራው ግለሰብ ከሻሸመኔ ወደ ቡታጅራ ከተማ እያቀና በነበረበት ጊዜ ላይ ሌሊት 7 ሰዓት ላይ ሲሆን ይኸው እንግዲህ የተደራጀ ቡድን እንደለመደው በድንጋይና በብረት መንገዱን ይዘጋዋል ማለት ነው። መንገዱን እንደዘጋ ውሃ የጫነው ተሽከርካሪ እዛ ይደርሳል ማለት ነው። እንደደረሰም ከነዚህ ሰዎች ፈጽሞ የሚያመልጥባቸው አይነት አይደሉም። ምክንያቱም ተከፋፍለው ይቆማሉ። መኪናውን እንኳን አዙሮ መመለስ አይችልም። አንዳንድ ሰው ግን አሁን ይህንን ሲሰማ እንዴት አዙሮ አልተመለሰም ምናምን ይላሉ። ግን በወንጀለኛ ቡድን እጅ ላይ ሲገባ ያንን ማለት አይቻልም። እንዲሁ ለጨዋታውና ግን ስናወራና ጨዋታ ለማድመቅ እኔ አይደለም መንገድ ላይ ምላጭ ላይ ያዞራለሁ መኪና ብለው የሚሉ ሰዎች ሊኖሩ ይችላሉ። ግን እንዲህ አይነት ሴራና ኃይለኛ የተደራጀ የወንጀል ቡድን ውስጥ ሲገባም ሰዎች ፈጽሞ የማያመልጡበት አጋጣሚ ይፈጠራል። የአሽከርካሪ ከነጫነው ውሃ በቁጥጥር ስር በዚህ መረብ ውስጥ ይወድቃል ማለት ነው። እንደወደቀ አስፈራርተው በጦር መሳሪያ እንዲወርድ ያደርጉታል። እንደለመዱት እሱን ካስወረዱ በኋላ የያዘውን መኪና በተጨማሪነትም ደግሞ እነሱ የመጡበትን የግል መኪና አሰባስበው ከአካባቢው ይሰወራሉ። ከመሰወራቸው በፊት ግን አንድ ነገርን ያደርጋሉ። ይህንን የግል ተበዳይ ብዙዎች እንደሚጠብቁት ተኩሰው ይገድሉታል ወይም ያቆስሉታል ተብሎ ነው የሚጠበቀው። እንዲህ ግን አላደረጉትም። በአካባቢው ላይ በሚገኝ ባህር ዛፍ እንጨት አለና እዛ እንጨት ወደ ላይ ያወጡትና ይሰቅሉታል ማለት ነው።
ህይወቱን ያልፋ አድርገው ሳይሆን በሸራገመድ ማለት ነው። ይሄ ልክ ከባድ መኪኖች እቃ ለመጫን በሚጠቀሙበት ሸራገመድ ከዛፉ ጋር አሰሩት አሰሩት እንዳይንቀሳቀስ አድርገው ያስሩታል ማለት ነው። ምንም አትሆንም ከሁለት ጂን ከሁለት እግር ጋር ከዛፉ ጋር ፍር ካደረጉ ምንም መሆን አትችልም። እውነት ነው መስኪ እንዳይነቃነቃ አድርገው እንደዛ አስሩት ከአካባቢው ይሰወራሉ ማለት ነው። ይህንን ነገር ካደረጉ በኋላ ጣዋት ላይ ይነጋል። የአካባቢው ልጆች ወደ ትምህርት ቤት ይሄዱ በነበሩበት ጊዜ ባሰማቸው ድምጽ ይሄ እንግዲህ ወጣት ሰዎች ይደርሱለታል ማለት ነው። እንዲህ ከሆነ በኋላ ፖሊስ ህፃናቱ ያው ማውረድ የሚችሉት አልነበረምና ለአካባቢው ሰው ይናገራሉ። ፖሊስ ጆሮ ይደርሳል። ፖሊስም ተገቢውን ማስረጃ ከወሰደ በኋላ እርሱን ከተሰቀለበት ዛፍ ላይ ያወርደዋል። ከደረሰበት እንግዲህ መጠነኛ የመጉላላት ጉዳትና የአካል ጉዳት ባለፈ ህይወቱ ግን ይተርፋል ማለት ነው። ይህ ከሆነ በኋላ እንግዲህ ፖሊስ ምርመራውን ይጀምራል። ምርመራውን እንደጀመረ በመጀመሪያ አይሱዚ 741113 እንደዚሁም አይሱዚ ኢቲ 54554 የሆነ ተሽከርካሪን ያገኛል ማለት ነው ፖሊስ በምርመራው። ከምርመራው ባለፈ ግን በዚህ ወንጀል ድርጊት ውስጥ ተሳታፊ የሆኑ አለም ለማ ኗሪነቱ አዲስ አበባ አዋሳ ሻሸመኔ የተለያዩ አካባቢዎች ላይ የሚታይ እንደዚሁም ኮኮ መለሰና ካባ በዳዳ የተባሉ ወይዘሮ እድሜያቸው ከ75 እስከ 80 የሚገመት እነዚህ ሶስት ሰዎች የወንጀሉ ተሳታፊ መሆናቸው ይደረስበታል ማለት ነው። ወይዘሮ ካባ በዳዳ ማለት መሲ ባስከራሚ ሁኔታ ሴት ልጃቸው የዋናው የድርጊቱ ፈጻሚ የዓለም ለማ ባለ ወላጅናት እንደዚሁም ደግሞ የወንጀሉን ፈጻሚ የልጃቸው ባል አማሽ ናቸው። የአንድ ቤተሰብ ተስስር ነው። አዎ ይሄ ተስስር እንዴት ሊፈጠር ቻለ? በአጠቃላይ ደግሞ ይሄ የወንጀል ድርጊት እንዴት ተደረሰበት የሚለውን ኮማንደር ገዛኸኝ ከመሲ ሪዞርት ጋር ቆይታ አድርጓል። የምስራቅ ሸዋ ዞን ከፍተኛ ፍርድ ቤት ካሳለፈው ውሳኔ በፊት እሳቸው ጋር ያደረግነውን አጠር ያለ ቆይታ ሰምተን እንመለስ። በአጠቃላይ በምስራቅ ሸዋ ዞን በቦራ በሉሜ ወረዳና በአዳሚቱሉ ወረዳ ማዕከል ባለፈው አመት በ2013 ጀምሮ የመኪና ስርቆት ሲካሄድ ነበረ። ይህ የመኪና ስርቆት በቀን ሳይሆን በሌሊት በውድቅት ሌሊት ከሌሊቱ 7 ሰዓት እስከ 8 ሰዓት ባለው ጊዜ ውስጥ ሹፌሮችን አስገድደው በማስቆም መኪናውን ካስቆሙ በኋላ እጅ እግራቸውን አስረው በመጣል መኪናዎችን ይወስዳሉ። መኪና የሚወስዱት መኪናዎች ያው ትላልቅ መኪናዎችን ነው፣ እንደ አይሱዙ እንደ ኤስኤስአር ሲኖትራክ የመሳሰሉትን ነው የሚወስዱት። እና በደረሰን ጥቆማ በዚህ በሶስቱ ወረዳዎች ላይ ምርመራ አድርገን መኪናዎቹን መስረቃቸውን ካረጋገጥን በኋላ በተለያየ ቦታ ወስደው እንደደበቁ ነው የደረስንበት። ከዚህ እስከ ድሬዳዋ ወስደው የደበቁበት ሁኔታ አለ። ሞጆ ከተማ ውስጥ ሰውረው የደበቁበት ቦታ አለ። አዲስ አበባ ወስደው የደበቁበት ቦታ አለ። እንግዲህ ይህን ከህብረተሰቡ ባገኘነው ጥቆማና ባደረግነው ክትትል ብዙ ውጣ ውረዶችን ነው ያለፍነው። ባደረግነው ምርመራ እንግዲህ ብዙ ውጣ ውረድን አልፈን ከድሬዳዋ ወደ ሁለት አይሱዙን አስመጣ ነው። ከአዲስ አበባም እንደዛው ከሞጆም አንድ ኤፌሳር ከግለሰብ ቅጥር ግቢ ነው ያወጣ ነው። እነዚህ የተደበቁ መኪናዎች እንግዲህ ከዚህም በፊት መኪና ተዘረፈ እንጂ ተያዘ የሚባል ዜና አልነበረም እንዳልከው። እኛ ግን መርማሪዎችን ከወረዳዎች ጠንካራ መርማሪዎችና አሉ የሚባሉትን መርማሪዎች ዞን ላይ በማደራጀት ጉዳዩንም በቅርበት በመምራት ትልቅ ስራ ነው ሰራ ነው። ወደ 6 መኪናዎችን ነው የያዝ ነው በዚህ አመት። 6ቱንም መኪናዎች ከያዝን በኋላ ግለሰቦቹንም ካሉበት ጉርጉረን በማውጣት እነሱንም ለህግ እንዲቀርቡ አድርገናል። እና ለህግ እንዲቀርቡ ከተደረጉ በኋላ መኪናዎቹ ለባለንብረቱ እንዲመለስ፣ ወንጀሉን የፈጸሙ ዘራፊዎችን ደግሞ ለህግ በማቅረብ ከ6 ወር እስከ 15 አመት ውሳኔ እንዲሰጥባቸው አድርገናል ማለት ነው። አንዱ የግል ተበዳይ በተለይ ዛፍ ላይ አውጥተው ነው ያሰሩት። ይሄ እንዴት ነው ሊሆን የቻለው? እንዴትስ ወደ ዛፍ ሊያወጡት ቻለ? እንግዲህ ይሄ የተፈጸመው በአዳሚቱሉ ወረዳ በወርጃ ዋሽጉላ የሚባል ቀበሌ ላይ ነው። ግለሰቡ መኪናው የሰላም ውሃ መኪና ነው። የውሃ እንደጫነ መጠጧ እንትን በሃይላንድ ውሃ ነው ጫነው። እንደጫነ አሳቻ እዛ ቀበሌ ውስጥ ይዙታል። ቀበሌው ከከተማ ራቅ ያለና ሰዋራ ቦታ ነው። እዛ ከያዙት በኋላ ግለሰቡን እግሩን አስረው ዛፍ ላይ አውጥተው ሰቅለውት ከዛም በኋላ መኪናውን ይዘው ነው የተሰወሩት። አጋጣሚ ጠዋት ተማሪዎች ወደ ትምህርት ቤት ሲሄዱ እሱ ከዛ ላይ ዛፉ ላይ ሆኖ ባሰማው ድምፅ ተማሪዎቹ ለፖሊስ ጥቆማ ሰጡ። ከዛ ፖሊስ ደርሶ ፎቶ ካነሳ በኋላ ከዛ ላይ ያወረደው ፖሊስ ነው ማለት ነው። ስለዚህ እዛ ላይ ሰቅለውት ነው የሄዱት ማለት ነው። በዚህ የወንጀል ተሳትፎ ላይ በስድስት ወር እስር የተቀጡት ግለሰብ በእድሜ በጣም ከፍ ያሉ አዛውንት የሚባሉ ናቸው። እና ምን ነበር የወንጀል ተሳትፏቸው?
አሁን ሴትዮዋ ወንጀሉን የፈጸመው የልጃቸው ባለቤት ነው፣ አማቻቸው ነው ወንጀሉን የፈጸመው። እሱም ደብቆ ነው እዛ በግቢያቸው አስገባው። መኪናውን ከተሰረቀ በኋላ ከእንትኖች ከዘራፊዎች ጋር ተባባሪ ሆኖ እዛ ደብቆ አስገባ። ካስገባ በኋላ ተሰወረ። እሱ ሲሰወር ያው ግቢው የሴትዮዋ ነው። የግድ ሴትዮዋ ተያዙ። ከተያዙ በኋላ እሱ ተሰወረባቸው፣ ሊቀርብ አልቻለም። ግቢው እሳቸው በመሆኑና መኪናው ተደብቆ የተገኘው በእሳቸው ግቢ ስለሆነ በመሸሸግ ወንጀል ነው እሳቸው ስድስት ብሎ ተቀጡት። በጣም አድርገን ነው በአድማጮቻችን ስም እኛ የምናመሰግነው። እኔም አመሰግናለሁ። መሴ ኮማንደር ገዛሃኝን እንደዚሁም ደግሞ በአጠቃላይ በዚህ ምርመራ ላይ የተሳተፉ ባለሙያዎችን መሴ ሪዞርት ያመሰግናል። ታዲያ የምስራቅ ሸዋ ዞን ከፍተኛ ፍርድ ቤት ባስቻለው ችሎት መሰረት አንደኛ ተከሳሽ አለም ለማ በ15 ዓመት ጽኑ እስራት እንዲቀጣ ውሳኔ ተላልፎበታል። ሁለተኛ ተከሳሽ ኮኮብ መለሰም በ3 ዓመት ከ6 ወር፣ እንደዚሁም ሶስተኛ ተከሳሽ ካባ በዳዳ ወይም በአማቻቸው የሚሰረቁት መኪና ቤታቸው ውስጥ ይሸሸግ የነበሩትን ወይዘሮም በእሳቸውን ደግሞ በ6 ወር ቀላል እስር እንዲቀጡ ውሳኔ ተላልፎባቸው ተገኝተዋል። እንግዲህ መኪኖቹ መሴ ብዙ ቦታ ነው የተገኘው። ድሬዳዋ ተገኝተዋል፣ ሞጆ ተገኝተዋል፣ አዲስ አበባ ተገኝተዋል። እነዚህ ሁሉ መኪኖች ኤፍኤስአር እና ደግሞ ትልልቅ ገልባጭ መኪኖች መሆናቸውን የወንጀል ቡድኑም ኃይለኝነትንም የሚያሳይ ነው እና በስተመጨረሻ ግን በ2013 ከተማውንና አካባቢውን አስመርሮ የነበረው ወንጀለኛው ቡድን ተይዟል ማለት ነው። ተይዟል። ፎይታ ነው ይሄ፣ ትልቅ ፎይታ ነው።